فرحات منفس نو مذاب سيناغرن لتنيا تيموثوس 1 ك 4 ك 7 حوار باولوس بجيتا لجي هو تيموثوس صفلت يالو ايه نو يفرحات منفس قال تقبل كمنا يقول فرحات كاغزابير سلال هونه سلال تقبل نو وي سلال تسطن ان نقبلو روميا 8 سيناغر ك 14 ك 16 انديو يفرحات منفس باريا يادرغال يلا ايه يبارنت منفس ولو ميطراوال ابراويان 2 سيناغر ابراويان صحافي زمانات بمولو بفرحات موت هيزو ينبرو ايه فرحات منفس نو ان ሁለተኛው ባሪያ ያደርጋል ሶስተኛው ይይዛል የፍርሃት ክፍነቱ ወይ ደሞ ደስ ከማያሰኝ የመጨረሻ ጥግ መታገል ካለብን ወይ ነው መታገል ያለብን ምክንያት ፍርሃት እጃይዝም እግራይዝም ፍርሃት ተወሰነ አካላት ክፍላይዝም ፍርሃት አእምሮ ይይዛል የፍርሃት ፍስ የወረረበት ሰው የትም ሳይደርስ ምንም ሳይናገር በአንድ ቦታ እንዲቆም የሚያደርግ ፍርሃት ላንድ የተማረ ሰው እንደማህይም እንዲያስብ ላንድ ጉልበታም ሰው በጣም ደካማ የሚያደርግ ምንም እንዳታደርግ የትም እንደማትሄድ አስሮ የሚይዝ መንፈስ ነው ዛሬ አንድ ፍራቻ አለኝ ይሄ የፍርሃት መንፈስ ብዙዎች ሪስክ እንዳትገባ በማለት ወይ ሪስክ ተከር ከመሆን ከመፍራት የተነሳ በአንድ ቦታ ያቆማቸው መንፈስ ከመሆን የተነሳ ብዙዎች አገልጋዮችን የበላ ራዕይ ያላቸው ሰዎችን ያጨለመባቸው እንዳይሄዱ ያሰራቸው መንፈስ ነው ፍርሃት አንድ መንፈስ ከመሆን የተነሳ አንድና አንድ ፍርሃት ከህይወታችን የሚባረርበት ምክንያት መጽሐፍ ሲናገር አንደኛ ዮሐንስ 4:18 እንደዚህ ይላል ፍርሃት ስቃይ ያመጣል በህይወት በትዳር በአገልግሎት በኑሮ እያሳቃየ ወይ ደግሞ ስቃይ የፈጠረ እየተሰቃየ እንድትኖር ያደርጋል ከፍርሃት እንዴት ነጻ እንወጣለን የሚል ሐሳብ በግልጽ እግዚአብሔር ይወዳልና የተፈጸመ ወይም ሙሉ የእግዚአብሔር ፍቅር የገባበት ሰው ፍርሃትን አውጥቶ ያባረዋል አየህ እግዚአብሔር ይወደኛል ስለኔ ያስባል ስለ ህይወቴ ትዳሬ አገልግሎቴ ልጆቼ የኔ ነገ ያስባል የሚል አመለካከት መረዳትና አስተውሮ የቀመሰ ሰው ፍርሃት አውጥቶ ያባረረው